The target structure for this lecture is will. እዚህ ላይ ትኩረት እናደርጋለን በዚህ lecture will የሚለውን ግስ የምንጠቀመው ወይም will የሚለውን auxiliary verb የምንጠቀመው future የሆነ ድርጊትን ለመግለጽ ነው. Okay? It is used to talk about future action. Okay. ነገር ግን ስለ ወደፊቱ ለመናገር ደግሞ willን ብቻ ሳይሆን going to የሚለውንም ግስ እንጠቀማለን. Going to. ይህንንም እንጠቀማለን. Okay? Going to is also used to talk about future action. አሁን እዚህ ጋር አንድ ጥያቄ ሊነሳ ይችል ይሆናል. በwill እና በgoing to መካከል ያለው ልዩነት ምንድነው የሚል ጥያቄ ማንሳት ተገቢ ነው ብያስባለሁ. አሁን ልዩነታቸውን እንመለከታለን. ሁለት ሰዎች ያደረጉትን ንግግር መሰረት ባደረገ መልኩ ልዩነታቸውን በደንብ ለማሳየት ሞክራለሁ. እነዚህ ሰዎች አበበና ከበደ ይባላሉ. አበበ ምን አለ? I am going to play football at the park. I am going to play football at the park. በፓርኩ እግር ኳስ ሊጫወት ለሄድ ነው አለው ለማ ለከበደ. አሁን ከበደ ምን አለ? That sounds great. ያ የተቀደሰ ሐሳብ ነው ማለት ነው. That sounds great. I will join you. Okay? አሁን ልብ ብላችሁ ተመልከቱ. አበበ I am going to play football at the park. በፓርኩ እግር ኳስ ሊጫወት ለሄድ ነው አለው. Okay? አበበ እግር ኳስ የመጫወቱን ድርጊት ያሰበው ቀድሞ ነው. Okay? ቀድሞ ያቀደው እቅድ ነው. ስለዚህ I am going to play football at the park አለው ለከበደ. ከበደ that sounds great. ያ የተቀደሰ ሐሳብ ነው. I will join you. አያችሁ ከበደ I will join you ሲል ወይም will የምትለዋን auxiliary verb ሲጠቀም እዛው የወሰነው ውሳኔ ስለሆነ ነው. አሁን በgoing to እና በwill ያለው ትልቁ ልዩነት ይሄ ነው. will ድንገት የወሰናችሁት ውሳኔ ከሆነ እዛው የወሰናችሁት ውሳኔ ከሆነ willን ትጠቀማላችሁ. I will join you. Okay? አለ ከበደ. ነገር ግን ቀድሞ የታቀደ ነገር ከሆነ ቀድሞ በአእምሮ ያሰበው ነገር ከሆነ ደግሞ going to እንጠቀማለን ማለት ነው. ለምሳሌ አንድ ምሳሌ እንደገና ለማስቀመጥና ሐሳቡን ግልጽ ለማድረግ ልሞክር. ለምሳሌ ጓደኛዬ ለኔ ደወለልኝ. ልክ ደወለልኝና ኦኬ my friend ደወለልኝና ምን አለኝ? I am going to the cinema to watch movie አለኝ. ምን አለኝ? I am going to the cinema. Okay? To watch movie. አለኝ. ምንድን ነው ያለው? ፊልም ለማየት ወደ ሲኒማ ልሄድ ነው አለ. I am going to the cinema to watch ሙቪ አለኝ. ይሄ መረጃ ይሄ ኢንፎርሜሽን ፊልም ለማየት ወደ ሲኒማ የመሄዱ ኢንፎርሜሽን ጓደኛዬ በስልክ ደውሎ ወዲያውን የነገረኝ. ስለዚህ እኔ አብሬው ከሱ ጋር ፊልም ማየት የምፈልግ ከሆነ አብሬው ከሱ ጋር ጆይን ማድረግ የምፈልግ ከሆነ ወዲያው በስልክ ንግግር ውስጥ መወሰን መቻል አለብኝ. ሶስን ምን ብዬ ወስናለሁ ወይም ደግሞ በምን ሐሳቤ እንገልጻለሁ? That's great.
I will join you. Okay? So, ምን እላለሁ እኔ? That's great. That's great. I will join you. አያችሁ ልዩነቱ? አሁን በስልክ ደወለልኝ በስልክ ሲደውል ኦኬ እሱ ቀድሞ ያሰበው ነው ቀድሞ ያቀደው ነው እኔ ግን መረጃው አዲስ ነው ለኔ መረጃውን ከሰማው በኋላ እሱ የነገረኝን ነገር ከሰማው በኋላ ወዲያው ኢንስታንትሊ መወሰን ካለብኝ ወዲያው ወስኜ አብሬው መሄድ የምፈልግ ከሆነ that's great I will join you አያችሁ ቅጽፈታዊ በሆነ ሁኔታ የሚወሰኑ የወደፊት ድርጊቶች በዊል የሚገለጹ ናቸው ነገር ግን ቀድመው የታቀዱ ከሆኑ ደግሞ በምን የሚገለጹ ናቸው በgoing to የሚገለጹ ናቸው አሁን እዚች ጋር ልብ ልንላት የሚገባ አጭር ኖት ላስቀምጥላችሁ ምን ትላላችሁ we use will when we make an instant decision ወዲያው የተወሰነ ውሳኔ ማለት ነው instant ወዲያው በቅጽበት ለማለት ነው an instant decision based on new information ለምሳሌ ጓደኛችሁ ደውሎ እሁድ ጠዋት ወደ ቤተ ክርስቲያን መሄዴ ነው ቢላችሁ አብራችሁ መሄድ የምትፈልጉ ከሆነ እዛው በስልክ ንግግር ውስጥ መወሰን ይኖርባችኋል አብሬ ሄዳለሁ ለማለት ምን አይነት ነው የምትጠቀሙት ወይም በእንግሊዘኛ ለመግለጽ እሱን will የሚለውን ነው የምትጠቀሙት ማለት ነው ስለዚህ ይሄንን ትርጉም በደንብ አድርጋችሁ ማወቅ ያስፈልጋል then going to የሚለው ደግሞ going to is used for something we decided to do before for something we decided to do before all right እንግዲህ ልዩነታቸው ይሄን ይመስላል ስትራክቸራቸው ደግሞ ምን ይመስላል የሚለውን የሚከተለው ቦርድ ላይ ለማየት እንሞክር structure ማለት ቅርጽ አረፍተ ነገር ውስጥ ሲገቡ ያላቸው ቅርጽ ምን ይመስላል ለምሳሌ አይ ኦኬ ያረፍተ ነገሩ ባለቤት አይ ሂ ሺ ኢት ዊ ዩ ዘይ ከሆነ ያረፍተ ነገሩ ባለቤት ሲደመር ዊል ይሆናል ኦኬ ያረፍተ ነገሩ ባለቤት ምንም ቢሆን ዊል አይቀየርም ኦኬ ዘን ሲደመር basic verb ይሆናል ማለት ነው basic verb የሚባሉት ለምሳሌ እንደ walk ኦኬ see visit ኦኬ go etc walk see visit go etc all right ለምሳሌ your luggage የተለያየ ቅርጽ ያላቸው ለጌጆች አሉ ሻንጣ ይሆናል እንደገና ደግሞ በላይ ትንሽ ከፍ የሚላል ከቦርሳ በመሐከል ላይ ያለ የተለያየ ልብሶችን ጠቅጥቀን በተለይ በአውሮፕላን ስንሄድ የምንጠቀመው እሱ ለጌጅ በመባል ይጠራል so your luggage looks very heavy I will help you ቢለን አንድ ሰው ኦኬ እዚህ ጋር ያረፍተ ነገሩ ባለቤት አይ ስለሆነ ኦኬ ግሱን will ብለን እንጠቀማለን እንደዚህ ተብሎ ሲጻፍ ብዙን ጊዜ I'll ብሎ ሲጻፍ I will ለማለት ነው ኦኬ ይሄ ከላይ ያለው ለፖዚቲቭ ስትራክቸር ነው how about the negative structure negative ሲሆንስ ያረፍተ ነገሩ ባለቤት negative ሲሆን ምንድነው የምንጠቀመው የሚለውን ደግሞ እሱን አብረን እንመለከታለን all right so ያረፍተ ነገሩ ባለቤት I he she it ከሆነ
ኦኬ ምንን እናስገባለን ኔጌቲቭ ሲሆን will plus not ኦኬ plus basic verb plus basic verb basic verb all right ለምሳሌ I told Paul to visit the doctor but he won't listen to me I told Paul to visit the doctor but he won't or will not listen to me አያችሁ ፖልን የሚባል እንግዲህ የሰው ስም ነው ፖልን ዶክተር ሄዶ እንዲያናገር ዶክተር ቪዚት እንዲያደርግ ነግሬው ነበር ነገር ግን አልሰማኝም ኦኬ አይ ቶልድ ፖል ቱ ቪዚት ዘ ዶክተር ባት ሂ ዋንት ሊስን ቱ ሚ ሶ ኔጌቲቭ ስትራክቸር በዊል ለመፍጠር ዊል ሲደመር ኖት አድርገን እናስቀምጣለን ማለት ነው how about the question structure okay question structure ለመፍጠር ደግሞ ቀላል ነው okay ምንድነው የምናደርገው willን መጀመሪያ እናመጣለን will plus i he she okay etc plus basic verb ይሄንን እንጠቀማለን ማለት ነው for example will you help me carry this sofa please okay ayachu will you help me carry this sofa please will መጀመሪያ ላይ መጣለች will መጀመሪያ ላይ ስትመጣ ጥያቄው ምን አይነት ጥያቄ ነው ወይም ደግሞ will መጀመሪያ ላይ ስትመጣ አረፍተ ነገሩ ምን አይነት አረፍተ ነገር ነው መጠይቃዊ አረፍተ ነገር ነው ማለት ነው እንግዲህ ዛሬ በዚህ ሌክቸር የwill እና የgoing to አንድነትንና ልዩነትን ለማየት ሞክረናል will እና going to ሁለቱም ስለ future የሚናገሩ ስለ ፊውቸር የሚገልጹ ናቸው ብለናል going to ን እንጠቀመው ቀደም ሲል ለታቀደ ድርጊት እሱን ለመግለጽ እናስብ going to ን እንጠቀማለን ወዲያው ለሚወሰን ውሳኔ ደግሞ instant ለሆነ decision ደግሞ ምን እንጠቀማለን will ን እንጠቀማለን ማለት ነው እያዳመጥን የምንናገራቸው የተለያዩ exercises ስለሚኖሩ የበለጠ naturally ይሄንን የቋንቋ structure grasp ለማድረግ የሚያስችለው ለምምድ ደግሞ ቀጥለን እናደርጋለን በሚቀጥለው ሌክቸር አገኛችኋለሁ እስከዛ መልካም ቆይታ